ሰላም ተማሪዎች እንዴት ናችሁ? የ12ኛ ክፍል የማቴማቲክስ ትምህርት እንማማራለን። ዩኒት 2 ውስጥ ያለውን ሚኒመም ኤንድ ማክሲመም ቫልዩስ ኦፍ ፈንክሽን የሚለውን ቶፒክ ዲስከስ እናደርግ ይሆናል። መሰረታዊ ሐሳቦችን ቀለል ባለ መልኩ አስረዳችኋለሁ። ከዛ ኤግዛምፕል እና ኤክሰርሳይዞችን እየሰራን ኮንሰፕቱን ሶሊዲፋይ የሆነ ኦር ሶሊድ የሆነ አንደርስታንዲንግ እንዲኖራችሁ ኤግዛምፕል እና ኤክሰርሳይዞችን እንሰራለን። ይህን ስንጨርስ ፈርስት ዴሪቬቲቭ ቴስት ኮንሰፕቶች ምን ምን ናቸው የሚሉትን እናያለን። ይህንን ፈርስት ዴሪቬቲቭ ኮንሰፕት እንዴት ነው የምንጠቀመው ለሚለው ኤግዛምፕል ኤክሰርሳይዞችን እየሰራን ምና ይሆናል። ያው እንደተለመደው የዛሬን ቪዲዮ ተወዱታላችሁ፣ ስለዚህ ላይክ አድርጋችሁ ጀምሩ። ቻናሉ ማለት ከሆናችሁ ሰብስክራይብ በማድረግ እና የደውል ምልክቱን በመንካት ቻናሉ ቤተሰብ መሆን ትችላላችሁ እያልኩ ለዛሬ ወደ አዘጋጀው ትምህርት አልፋለሁ። በመጀመሪያ ሚኒመም ኤንድ ማክሲመም ቫልዩስ ኦፍ ፈንክሽን የሚለውን እናያለን። ሚኒመም ኤንድ ማክሲመም ስንል ያው ሊትራል ትርጉሙ ነው እዚህ ጋር የምንጠቀመው። ይኸው እዚህ ግራፍ ላይ እንደምታዩት ኤፍ ኦፍ ኤክስ የሚባል ፈንክሽን አለ። የዚህኛው ፈንክሽን ግራፍ ያው እንደምታዩት እንደዚህ ነው እንበል። ሶ በተሰጠኝ ኢንተርቫል ውስጥ ኢንተርቫላችን እዚህ ጋር ኤ ነች ብንል፣ እዚህ ጋር ደግሞ ስንመጣ ቢ ነው ብንል፣ በዚህ በሁለቱ ፖይንቶች መካከል ግራፉን ስንስለው የምናገኘው ቅርጽ አለ። ሶ በዛ ቅርጽ ውስጥ ፈንክሽናችን ማክሲመም ፖይንት እና ሚኒመም ፖይንት አለ። ይኸው እነዚህ ሁለት ፖይንቶች ይሄኛው እና ይሄኛው ከዚህ ካሉት አንጻራዊ ማክሲመም ናቸው አይደል? ስለዚህ ሎካል ማክሲመም ኦር ሪላቲቭ ማክሲመም እንላቸዋለን። እዚህ ጋር ደግሞ ስንመጣ በዚህ ኢንተርቫል ውስጥ ካለው ትንሽ ስለሆነ ሎካል ሚኒመም ኦር ሪላቲቭ ሚኒመም እንለዋለን። አሁን እዚህ ጋር ኤ እና ቢን አናጠቃለለ ኦፕን ኢንተርቫል አድርገን ነው የምንሰራው። ኢንተርቫላችን ምንድነው? ክሎዝ ኢንተርቫል አድርገን ኤ እና በቢ በዚህ ኢንተርቫል ውስጥ ነው። ስለዚህ ምን ማለት እንችላለን? ይሄኛው ፖይንት ለምሳሌ ሲ ነው ብንል ሎካል ማክሲመም ኦር ሎካል ሚኒመም ለመባል ማሟላት ያለባቸው ክራይቴሪያ አለ። ይሄው ኤፍ ኦፍ ኤክስ ብለናል። ኤፍ ኦፍ ኤክስ የሚባለው ፈንክሽን በዚህ ኢንተርቫል በኤ እና በቢ መካከል ምን ይኖረዋል? ሎካል ማክሲመም እና ሎካል ሚኒመም ይኖረዋል። ሶ ሎካል ሚኒመም ለመባል ያኛው ፖይንት ምን መሆን አለበት? ካሉት ከዛ ውስጥ አንጻራዊ ትንሽ መሆን አለበት። ሎካል ማክሲመም ለመባል ደግሞ ካሉት አንጻራዊ ትልቅ መሆን አለበት። ስለዚህ የሆነ ሲ የሚባል የኤክስ ቫልዩ በዚህ ኢንተርቫል ውስጥ ቢኖረን እና ይሄኛው ሲ ሎካል ማክሲመም ለመባል ምን ማሟላት አለበት? ከፈንክሽናል ቫልዩ ካሉት ከሌሎች መብለጥ አለበት። ስለዚህ ፈንክሽናል ቫልዩ ኦፍ ኦል ሌዛን ኤፍ ኦፍ ሲ መሆን አለበት። በዚህ ኬዝ የምንላለን ኤፍ ኦፍ ሲያችንን ሎካል ማክሲመም ቫልዩ እንላለን። ይሄኛው ሲ ሎካል ሚኒመም ደግሞ ለመባል ካሉት ከፈንክሽናል ቫልዩዎችን ኤፍ ኦፍ ኤክስ ማነስ አለበታ። ስለዚህ ፈንክሽናል ቫልዩዎችን ይበልጣል ማለት ነው፣ ግሬተር ዛን ኤፍ ኦፍ ሲ። በዚህ ኬዝ ምን እንላለን? ሎካል ሚኒመም ቫልዩ። ያ ፈንክሽናል ቫልዩዎችን ነው ሎካል ማክሲመም ሎካል ሚኒመም ያለው ሰው ፖይንት አለ ማለት ነው። ይሄው እነዚህን ሁለቱን ፖይንቶች ምን እንላቸዋለን? ሎካል ማክሲመም ፖይንት እንላቸዋለን፣ ፖይንቶቹ ማለት ነው። ይሄኛውን ደግሞ ሎካል ሚኒመም እንለዋለን። ስለዚህ ለሎካል ሚኒመም ቫልዩ ምን ይኖራል? ሎካል ኦር ሪላቲቭ ሚኒመም ፖይንት። ያንን ፖይንታችን እንዴት ማግኘት እንችላለን? ሲ የኤክስ ቫልዩ ነው፣ ፈንክሽናል ቫልዩችን ደግሞ ኤፍ ኦፍ ሲ ይሆናል። ይሄኛው ሎካል ሚኒመም ፖይንታችን ይሆናል። ለሎካል ማክሲመም ቫልዩ ደግሞ ምን ይኖረናል? ሎካል ኦር ሪላቲቭ ማክሲመም ፖይንት። ያ ፖይንታችን እንዴት ማስቀመጥ እንችላለን? ሲ አርገን ኤፍ ኦፍ ሲ። ይሄ ነው በአጠቃላይ ሎካል ማክሲመም ሎካል ሚኒመም የምንለው። ወደ አብሶሉት ማክሲመም እና ወደ አብሶሉት ሚኒመም ደግሞ ስንመጣ አብሶሉት ማለት በቃ ፍጹም ማለት ነው። ስለዚህ ፍጹም ለመባል ኦር አብሶሉት ማክሲመም ለመባል ስራውት ደ ፈንክሽን ትልቅ መሆን አለበት። ሚኒመም ኦር አብሶሉት ሚኒመም ለመባል ደግሞ ስራውት ደ ፈንክሽን ያ ፖይንት ምን መሆን አለበት? ሚኒመም መሆን አለበት። ያው እዚህ ጋር እንደምታዩት ፈንክሽናችን እንደዚህ አይነት ግራፍ አለው። ይሄኛው ግራፍ ዲፋይንድ የሆነበት ኢንተርቫል አለ። ሙሉ ለሙሉ ፈንክሽናችን ይሄ ነው ብለን እዚህ ካሉት በጣም ትንሹን የምንለዋለን አብሶሉት ሚኒመም እንለዋለን። ይሄኛው ፖይንታችን አይደል ሚኒመም፣ ካሉት ከሁሉም ትንሽ ስለሆነ አብሶሉት ሚኒመም እንለዋለን። ካሉት ደግሞ በጣም ትልቁ የትኛው ፖይንት ነው? ይሄኛው ፖይንት ነው አይደል? ስለዚህ እሱ የምንለዋለን አብሶሉት ማክሲመም እንለዋለን። ሌሎቹ በዛ መሀል ውስጥ ያሉት ደግሞ ሪላቲቭ ናቸው አይደል? ይሄኛው ለምሳሌ እዚህ ጋር ብንወስድ ትልቅ ነው አይደል? ሪላቲቭ ማክሲመም እንለዋለን። ይሄም ካሉት አንጻራዊ እዚህ አካባቢ ካሉት ምንድን ነው ማክሲመም ነው ሪላቲቭ ማክሲመም። እቺ ደግሞ ትንሽ ፖይንት ነች፣ እታች ማለት ትንሽ ቫልዩ ስለሆነች ሪላቲቭ ሚኒመም እንላታለን። ይሄኛውንም ሪላቲቭ ሚኒመም እንለዋለን። ስለዚህ አብሶሉት ማክሲመም ቫልዩ ለመባል ካሉት ፈንክሽናል ቫልዩዎች በአጠቃላይ መብለጥ አለበታ። ስለዚህ ኦል ኦፍ ዘ ፈንክሽናል ቫልዩ
ያንሳል ኤፍ ኦፍ ዳት ፖይንት ኤፍ ኦፍ ሲ እንላለን። በዚህ ኬዝ ምን ይሆናል ማለት ነው? የኛው ቫሉያችን አብሶሉት ማክሲመም ቫሉ። አብሶሉት ሚኒመም ቫሉ ለመባል ደግሞ ካሉት ከፈንክሽናል ቫሉዎች በአጠቃላይ ማነስ አለበታል። ያው እዚህ ጋር አብሶሉት ሚኒመም ቫሉያችን ይሄ ነው ብለናል። ይሄኛው ቫሉ ካሉት ከአጠቃላይ ያንሳላ። ስለዚህ ኦል ኦፍ ዘ ፈንክሽናል ቫሉ ኤፍ ኦፍ ኤክስ ግሬተር ዛን ኦር ኢኳል ቱ እንላለን። እዚህ ጋርም ኦር ኢኳል ቱ አለችኝ። ኦር ኢኳል ቱ ኤፍ ኦፍ ሲ። በዚህ ኬዝ ምን ይሆናል ማለት ነው? ይሄኛው ቫሉ አብሶሉት ሚኒመም ቫሉ። ለአብሶሉት ማክሲመም ቫሉያችን አብሶሉት ማክሲመም ፖይንት ይኖረናል። እሱ ፖይንት ማለት እንደዚህ ማግኘት እንችላለን፣ ሲ ኮማ ኤፍ ኦፍ ሲ አድርገን መስራት እንችላለን። ለአብሶሉት ሚኒመም ቫሉ ምን ይኖረናል? አብሶሉት ሚኒመም ፖይንት። ያው እሱ ፖይንት ሲ ኮማ ኤፍ ኦፍ ሲ አድርገን ማግኘት እንችላለን። ያው እዚህ ጋር ማስተዋል እንደምንችለው እነዚህ ምን ብለናል? ሪላቲቭ ማክሲመም፣ ይሄኛውንም ሪላቲቭ ማክሲመም። እዚህ ጋር ደግሞ ስንመጣ ሪላቲቭ ሚኒመም፣ ሪላቲቭ ሚኒመም። በሎካል ሚክስ ማክሲመም የሚሆን በሎካል ሚኒመም ፖይንት ላይ ምን ይኖረናል? ግራዲያንታችን ኦር የታንጀንት ላይን ስሎፕ ምንድነው? ዜሮ ነዋል። ያው እዚህ ጋር ብንመጣ የምናገኘው ታንጀንት ላይን እንደዚህ ነው። እዚህ ጋርም እንደዚህ እናገኛለን። እዚህ ጋርም እንደዚህ እንደዚህ። የሆሪዞንታል ላይን ስሎፕ ደግሞ ምንድነው? ዜሮ አይደል? ስለዚህ በማንኛውም ሎካል ማክሲመም እና በሎካል ሚኒመም ፖይንት ግራዲያንታችን ዜሮ ነው። አሁን ጥያቄው ምንድነው? እንዴት አድርገን ነው ለአብሶሉት ማክሲመም ኦር አብሶሉት ሚኒመም ቫሉያችንን የምናገኘው? የሆነ ፈንክሽን ቢሰጠን የዛን ፈንክሽን አብሶሉት ማክሲመም እና አብሶሉት ሚኒመም እንዴት ነው የምናገኘው የሚለውን ደግሞ በኤግዛምፕል መልክ እንሰራለን። ይኸው ይሄኛው ጥያቄ የሚጠይቀን ምንድን ነው? ፋይንድ ዘ አብሶሉት ማክሲመም ኤንድ አብሶሉት ሚኒመም ቫሉ ኦፍ ዘ ፈንክሽን። ይሄኛው ፈንክሽን ተሰጥቶናል። የዚህን አብሶሉት ማክሲመም እና ሚኒመም ቫሉ እንድንፈልግ ተፈልጓል ኦን ዲስ ኢንተርቫል። እሺ ሶስት ስቴፖች አሉ ይሄን ለመስራት ማለት ነው። የመጀመሪያው ስቴፕ የዚህን ፈንክሽን ክሪቲካል ነምበር እንፈልጋለን። ክሪቲካል ነምበር ለመፈለግ ምን አድርገን ነበር የፈለግነው? መጀመሪያ ፈንክሽኑን ዴሪቬት እናደርግና ያንን ዴሪቬት ያደረግነውን ቫሉ ዜሮ ኦር አንዲፋይንድ የሚያደርግልን ነበር ስንፈልግ የነበር። ስለዚህ ዘ ዴሪቬቲቭ ኦፍ ዚስ ፈንክሽን ኤፍ ፕራይም ኦፍ ኤክስ ኢኳልስ ቱ ኤን ዴሪቬት ስናደርግ ሁለት እናወርዳታለን፣ ከፓወሩ ላይ አንድ እንቀንሳለን። ማይነስ ማይነስ ቱ ኤክስ ዴሪቬት ሲደረግ ማይነስ ቱ ለብቻ ይቀርልናል። ሶ ይሄኛውን ፈንክሽን ዜሮ የሚያመጣውን እንፈልጋለን። ያው ቱ ኤክስ ማይነስ ቱ ቱ የጋራ ብንወስድ ኤክስ ማይነስ ዋን ይሆናል። ዲስ ኢኳል ቱ ዜሮ ስንል ኤክሳችን ስንት ሲሆን ነው ዜሮ የሚመጣው? አንድ ሲሆን ያው ክሪቲካል ነንበራችን ዋን ይሆናል ማለት ነው። ኤክስ ኢኳል ቱ ዋን ክሪቲካል ነንበር። አንዲፋይንድ የሚያደርገው ነገር አናገኝም ከዚህ። ያው ክሪቲካል ነንበር አገኘን። ስቴፕ ቱ ደግሞ ምን እንደምናደርገው ሶስት ስቴፖች ናቸው ያሉት። ያው ሁለተኛ ስቴፕ ላይ ምን እንደምናደርገው አንደኛ ያገኘነው ክሪቲካል ነንበር አለ። ከዛስ ባውንደሪ ላይ ምን ምን አሉ? ማይነስ ዋን እና ሁለት አሉን አይደል? በእነዚህ ቫሉዎች በሶስቱ ፖይንቶች ላይ ፈንክሽናችንን ኢቫሉዌት እናደርጋለን። ያው የመጀመሪያ ባውንደሪያችን ማይነስ ዋን ነው። አንድ ማለት በማይነስ ዋን እና በቱ ስለሆነ ያው ቀጥሎ አንድ ላይ ኢቫሉዌት እናደርጋለን። ከዛ መጨረሻ ላይ ሁለት እናገኛለን። በዚህ ሶስት ፖይንቶች ፈንክሽናችንን ኢቫሉዌት እናደርጋለን። ይሄኛው ክሪቲካል ነንበራችን። ስለዚህ መጀመሪያ ኤፍ ኦፍ ኔጌቲቭ ዋን ኢቫሉዌት አደርጋለሁ። እዚህ ፈንክሽናል ቫሉ ውስጥ በኤክስ ቦታ ኔጌቲቭ ዋን መክተት ማለት ነው። ያው ኔጌቲቭ ዋን ስኩዌር ማይነስ ቱ ታይምስ ኦፍ ኔጌቲቭ ዋን ዲስ ኢኳልስ ቱ ስንሰራው ሶስት እናገኛለን። እሺ ቀጥሎ ደግሞ በአንድ ኤፍ ኦፍ ዋን ላይ ዋን ስኩዌር ማይነስ ቱ ታይምስ ኦፍ ዋን ይመጣል። ይህን ስንት እናገኛለን? ማይነስ ዋን እናገኛለን። እሺ ቀጥሎ ደግሞ አት ቱ ላይ ኤፍ ኦፍ ቱ ዲስ ኢኳልስ ቱ ቱ ስኩዌር ማይነስ ቱ ታይምስ ኦፍ ቱ ዲስ ኢኳልሱ ስንሰራ ዜሮ ነው የምናገኘው። እሺ አሁን ያው ፈንክሽናል ቫሉያችን አት ባውንደሪ እና በክሪቲካል ፖይንታችን ላይ ያለውን ቫሉ አወቅን። ከዛ ሶስተኛ ስቴፕ ላይ ምን እናደርጋለን? ያው ካገኘናቸው ቫሉዎች የትኛው ነው ትልቅ የትኛው ነው ትንሽ የሚለውን ያው ከሶስት ከኔጌቲቭ ዋን ከዜሮ ትልቁ የትኛው ነው? ሶስት አይደል? ስለዚህ ሶስት ምን ይሆናል ማለት ነው? አብሶሉት ማክሲመም ቫሉ። ሌላኛው ደግሞ ከዚህ ውስጥ ካገኘናቸው ውስጥ ትንሹ የትኛው ነው? ማይነስ ዋን አይደል? ስለዚህ ማይነስ ዋን ደግሞ አብሶሉት ሚኒመም ቫሉ። ያው ከዚሁ ላይ ካገኘነው ላይ ደግሞ ማክሲመም ፖይንት እና ሚኒመም ፖይንታችንን ማግኘት እንችላለን። ኤክሳችን ኔጌቲቭ ዋን ነው። ሶ ኔጌቲቭ ዋን ዋይ ደግሞ ያገኘነው ስሪ ነው አይደል? ኮማ ስሪ አድርገን ይሄኛው ምን ይሆናል? ለማክሲመም ፖይንት ይሆናል። ሚኒመም ደግሞ ስንት አግኝተናል? ኔጌቲቭ ዋን። ሚኒመም ቫሉያችን ኔጌቲቭ ዋን ስለሆነ እሱን ኤክሳችን ዋን ነው አይደል? ዋን ኮማ ማይነስ ዋን ዘ ሚኒመም ፖይንት ይሆናል። ያው በዚህ መሰረት ለዚህኛው ለተሰጠን ፈንክሽን አብሶሉት ኤክስትሪም ቫሊዩስ እንደዚህ ማግኘት እንችላለን።
በቀጣይ ደግሞ ስለ ፈርስት ዴሪቬቲቭ ቴስት ዲስከስ እናርክ። ይሄው ፈርስት ዴሪቬቲቭ ቴስት ምንድነው የሚለው? ኤ ላይ የሚያወራው ዴሪቬቲቭ ፈንክሽናችን ከኔጌቲቭ ወደ ፖዚቲቭ የሚቀየር ከሆነ። ከኔጌቲቭ ወደ ፖዚቲቭ ማለት ያው እዚህ ጋር ብናይ ምን እያደረገ ነው? ኔጌቲቭ ነበር እየቀነሰ ሄደ፣ ከዛ በኋላ መጨመር ጀመረ። እየቀነሰ ሄዷል ማለት ዴሪቬቲቭ ቫልዩአችን ዘ ሳይን ኦፍ ዘ ዴሪቬቲቭ ኔጌቲቭ ነበር፣ ከዛ ፖዚቲቭ ከሆነ ያው ሳይኑ የዴሪቬቲቭ ያደረግነው ፈንክሽን ሳይኑ ከኔጌቲቭ ወደ ፖዚቲቭ ከተቀየረ አት ሲ ላይ ምን አለን ማለት ነው? ሎካል ሚኒመም አለን ኦር ሪላቲቭ ሚኒመም አለን። ቢ ደግሞ የሚለው ዴሪቬቲቭ ያደረግነው ፈንክሽን ሳይኑ ከፖዚቲቭ ወደ ኔጌቲቭ ከተቀየረ ፈንክሽናችን አት ሲ ላይ ምን አለው ማለት ነው? ሎካል ኦር ሪላቲቭ ማክሲመም አለ። ያው እዚህ ጋር እንደምናየው እዚህ ጋር ምን ነበር? እየጨመረ ሄዷል። እየጨመረ ሄዷል ማለት ፖዚቲቭ ነው አይደል? እየጨመረ ሄደና ከዛ የሚቀንስ ከሆነ ከፖዚቲቭ ወደ ኔጌቲቭ የሚቀንስ ከሆነ እዛ ፖይንት ላይ ምን አለን? ሎካል ማክሲመም አለን። ሌላኛው ሲ ደግሞ የሚለው ሳይናችን ቼንጅ የማያደርግ ከሆነ ከፖዚቲቭ ወደ ኔጌቲቭ ወይ ከኔጌቲቭ ወደ ፖዚቲቭ ቼንጅ ካላረገ ምንም አይነት ሪላቲቭ ማክሲመም የሚሆን ሪላቲቭ ሚኒመም እዛ ፖይንት ላይ የለንም እያለን። በዚህ መሰረት ኤግዛምፕል እንስራ። የኤግዛምፕላችን የሚጠይቀ ምንድን ነው? ፋይንድ ዘ ሪላቲቭ ማክሲመም ኤንድ ሪላቲቭ ሚኒመም ቫሊዩ ፎር ዲስ ፈንክሽን። የኤን እሰራላችኋለሁ፣ የቢን እናንተ ትሞክሩታላችሁ። አብሶሉት ማክሲመም እና አብሶሉት ሚኒመም ፈልገን ነበራል። ለሪላቲቭም የምንከተለው ሶስት ስቴፕ አለ። ስቴፕ ባይ ስቴፕ ነው። የመጀመሪያው ስቴፕ ስቴፕ ዋን እንደሚለን መጀመሪያ ክሪቲካል ነምበር መፈለግ አለብን። ይሄ ፈንክሽናችን ይሄ ነው። ክሪቲካል ነምበር ለመፈለግ ምንድነው የምናደርገው? መጀመሪያ ፈንክሽኑን ዴሪቬት እናደርጋለን። ከዛ በኋላ ያንን ዴሪቬት ያደረግነው ፈንክሽን ዜሮ የሚያመጣልን ክሪቲካል ነምበር ይሆናል። ይሄው ዴሪቬቲቭ ኦፍ ዲስ ፈንክሽን ኢኳልስ ቱ 2 ታይምስ ኦፍ 3x ስኩዌር ፕላስ 3 ታይምስ 2x ማይነስ 12x ዴሪቬት ሲደረግ ስንት ይሆናል? 12 ይቀራል። ዲስ ኢኳልስ 2 ጊዜ 3 6 6x ስኩዌር ፕላስ 3 ጊዜ 2 6 6x ማይነስ 12። ኦኬ አሁን ይሄኛው ፈንክሽን ዜሮ የሚያደርገውን ለመፈለግ ይሄኛው ፋክተራይዝ እናርገው። 6 እዚህም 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 ስላለ ኮመን ፋክተር አድርገን ማውጣት እንችላለን። x ስኩዌር ፕላስ x ማይነስ 6 ስለወጣን ምን ይሆናል? 2። ኦኬ ዲስ ኢኳልስ ቱ ይሄኛው ኳድራቲክ ኢኩዌዥን ነው አይደል? ይሄን ኳድራቲክ ኢኩዌዥን ፋክተራይዝ ስናደርገው ምን እናገኛለን? ታባስቶ ኔጌቲቭ 2 የሚሰጠን 1 አይደለች? 1 ታይምስ ማይነስ 2 ማይነስ 2 ሲደመር ደግሞ የዚህ ኮፊሽንት 1 የሚሰጠን 1። ስንትና ስንት ነው? 2 እና ኔጌቲቭ 1። እነዚህን ቁጥሮች ብንደምራቸው ስንት እናገኛለን? 1 እናገኛለን። ስናባዛ ደግሞ ኔጌቲቭ 2 እናገኛለን። 6 ታይምስ x ፕላስ 2 ታይምስ x ማይነስ 1። ኦኬ ይሄኛው 0 የሚሆነው መች ነው? x ኢኳልስ ቱ ማይነስ 2 ሲሆንና x ኢኳልስ ቱ 1 ሲሆን ያው ክሪቲካል ነምበሮቻችንን አገኘን። ስቴፕ 2 ላይ ምን እናረጋለን? ያው ስቴፕ 2 ላይ ሳይን ቻርት እንሰራለን። ሳይን ቻርት ለመስራት ምን ነበር ያደረግነው? እንደዚህ እናረጋግና እቺ ኔጌቲቭ 2 ነች አይደል? ኔጌቲቭ 2 ስለምቀደም እዚህ ጋር ኔጌቲቭ 2 አረጋለሁ። እዚህ አካባቢ ኔጌቲቭ 1 ቢሆን እዚህ ጋር 0 1 2 እያለ ይሄዳል። ያው 1 አችን እዚህ ጋር ነች። መጀመሪያ ላይ ምንድነው ያለ? 6 ታይምስ x ፕላስ 2 አይደል? ያው 6 ታይምስ x ፕላስ 2 የት ጋር ነው የኛው 0 የሚሆነው? አት ማይነስ 2 ላይ አይደል? ያው እዚህ ጋር 0 ይሆናል። ከዚህ በታች ከኔጌቲቭ 2 በታች ያሉ ቁጥሮችን ኤክስ ፕላስ 2 ውስጥ ከት ኔጌቲቭ ኔጌቲቭ ነው የማገኘው። ከኔጌቲቭ በላይ ደግሞ ፖዚቲቭ እናገኛለን። ይሄው እንደዚህ ያደረገ ይሄዳል። ሌላኛው ደግሞ ኤክስ ማይነስ 1 አይደል? ኤክስ ማይነስ 1 ኤክስ ማይነስ 1 እስከ ከአንድ ድረስ ምንድን ነው? ኔጌቲቭ ነው። ከአንድ ያነሰ ቁጥር ስንከት ኔጌቲቭ እናገኛለን። አንድ ላይ 0 ይመጣል። ከአንድ በላይ ስንከት እዚህ ውስጥ ምን እናገኛለን? ፖዚቲቭ እናገኛለን። እሺ ዴሪቬቲቭ ቫልዩአችን ማለት የትኛው ነው ብለናል? ይሄ ነው አይደል? 6 ታይምስ x ፕላስ 2 ታይምስ x ማይነስ 1። እሺ ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ ይመጣል። እዚህ ጋር 0 እናገኛለን። ፖዚቲቭ ታይምስ ኔጌቲቭ ኔጌቲቭ አይደል? ፖዚቲቭ ታይምስ 0 0 ፖዚቲቭ ታይምስ ፖዚቲቭ ፖዚቲቭ እናገኛለን። እሺ ምን ብለን ነበር? ከፖዚቲቭ ወደ ኔጌቲቭ ከተቀየረ የዚህኛው ፈንክሽን ግራፍ እስከዚህ ድረስ ምን እያደረገ ነበር? እየጨመረ ነበር። ፖዚቲቭ ስለሆነ ማለት ነው እየጨመረ ነበር። ክሪቲካል ፖይንት ላይ ሳይን ቀይሯል። ቀይሮ ምን ማድረግ ነው? ኔጌቲቭ ሆነ። ኔጌቲቭ ማለት እየቀነሰ ነው። ያው ይሄኛው ኢንክሪዚንግ ምንድነው ነው አሁን አፕላይ ያደረግነው ያለ ነው። ምንድነው ቅድም ያየነው ፈርስት ዴሪቬቲቭ ቴስት። ፈርስት ዴሪቬቲቭ ቴስትን ተጠቅመን ሪላቲቭ ወይም ሎካል ማክሲመም እና ሚኒመም እየፈለግን ነው። ያው እዚህ ጋር ደግሞ ኔጌቲቭ ነው የምናገኘው። ኔጌቲቭ ከሆነ ምን እያደረግ ነው? ግራፋችን እየቀነሰ ነበረ። ከዛስ አንድ ላይ ክሪቲካል ነምበር አለች። ከዛስ ፖዚቲቭ ሆነ፣ መጨመር ጀመረ ማለት ነው ግራፋችን። ሶ እዚህ ጋር ኢንክሪዝ ያደርጋል፣ እዚህ ጋር ደግሞ ዲክሪዝ ነው የሚያደርገው። ስለዚህ ኔጌቲቭ ቱ ምናችን ነው ማለት ነው? የጨመረ ሄዶ የሚቀንስ ከሆነ አት ኔጌቲቭ 2 ላይ ምን አለን? ሪላቲቭ ማክሲመም አለን። እዚህ ጋር ደግሞ እየቀነሰ ሄዶ ከጨመረ ሪላቲቭ ሚኒመም አለን። ከዛ ስቴፕ 3
ቫሊዩአችንን ዲተርማይን እናደርጋለን። ዲተርማይን የምናገኘው ኦልሬዲ እዚህ ጋር አውቀናል። ከዛ ስቴፕ 3 ላይ ሪላቲቭ ማክሲመም እና ሪላቲቭ ሚኒመም እንወስናለን ማለት ነው። አት ኔጌቲቭ 2 ላይ ምን አለን ብለናል? ሪላቲቭ ማክሲመም ብለናል። ስለዚህ ኤፍ ኦፍ ኔጌቲቭ 2 ኢኳልስ ቱ እዚህ ፈንክሽናችን ውስጥ ኔጌቲቭ 2 መክተታ 2 ታይምስ ኦፍ ማይነስ 2 ዘ ፓወር ኦፍ 3 ፕላስ 3 ታይምስ ማይነስ 2 ዘ ፓወር ኦፍ 2 ማይነስ 12 ማይነስ 2 ማይነስ 3 ኤን ካልኩሌት ስናደርግ ስንት እናገኛለን? 17። ስለዚህ 17 ሎካል ማክሲመም ቫልዩ አት ኤክስ ኢኳልስ ቱ ማይነስ 2 ማለት እንችላለን። እሺ ዋን ላይ ደግሞ ምን አለን ብለናል? የቀነሰ ሄዶ የሚጨምር ከሆነ ሚኒመም አለና ሎካል ሚኒመም የምንለው። ሎካል ሚኒመም ቫልዩ እንዴት ነው ዲተርማይን የምናደርገው? በፈንክሽናችን ውስጥ በኤክስ ቦታ 1 መክተታል። ዲስ ኢኳልስ ቱ 2 ታይምስ ኦፍ 1 ዘ ፓወር ኦፍ 3 ፕላስ 3 ታይምስ 1 ዘ ፓወር ኦፍ 2 ማይነስ 12 ሲባዛ በአንድ ሲቀነስ 3። ይህን ካልኩሌት ስናደርግ ስንት እናገኛለን? ማይነስ 10 እናገኛለን። ስለዚህ ማይነስ 10 ምናችን ይሆናል ማለት ነው? ሎካል ሚኒመም ቫሊዩ አት ኤክስ ኢኳልስ ቱ 1 ነው። እንደዚህ አድርገን የተሰጠንን ፈንክሽን ሪላቲቭ ማክሲመም እና ሪላቲቭ ሚኒመም ማግኘት እንችላለን። በዚህ መሰረት አንድ ለየት ያለች ጥያቄ እንስራና እንጨርሳለን። ይሄኛው ጥያቄ የሚጠይቀን ምንድን ነው? የተሰጠን ፈንክሽን አለ ax cube plus bx minus 5 has a relative minimum value of minus 6 at x equals to 1 over 2 find the value of a and b a እና b ምን ቢሆኑ ነው ይሄኛው ፈንክሽን relative minimum value minus 6 የሚሆነው የት ጋር minus 6 የሚሆነው መች ነው x አችን 1 ሁለተኛ ሲሆን እሺ ምን አርገን ነበር መጀመሪያ relative minimum relative maximum ከመፈለጋችን በፊት ፈንክሽናችንን ዴሪቬት እናደርጋለና ይሄን ፈንክሽን ዴሪቬት ስናደርግ ምን ይሆናል a constant ስለሆነ እንደዚህ እናስቀምጣውና 3 ነው ረዳን ከፓወሩ ላይ 1 መቀነስ ፕላስ b constant ነች x ዴሪቬቲቭ ሲደረግ 1 ነው 1 times any number ራሱ ይሆናል ማይነስ ማይነስ 5 ዴሪቬቲቭ ሲደረግ 0 ነው አይደል እሺ ይሄኛው ፈንክሽን ዴሪቬቲቭ ካረግን በኋላ ክሪቲካል ነምበር ስንፈልግ ምን ነበር ያደረግነው ዴሪቬቲቭ ያደረግነውን ኢኳልስ 0 አድርገን x ቫልዩ ነበር ስንፈልግ የነበረው ስለዚህ ይሄኛው ዴሪቬቲቭ ቫልዩ 0 ይመጣል 0 የሚመጣው መቼ ነው እዚህ ጋር x ኢኳልስ 1 ኦቨር 2 ተብለናል 1 ኦቨር 2 ክሪቲካል ነምበራችን ነች ለምን እዛ ላይ ነው ሪላቲቭ ሚኒመም ቫልዩ ያለው ክሪቲካል ነምበራችን ላይ አይደል ኤክስትሪም ቫልዩ የሚኖረው ወይ ሪላቲቭ ሚኒመም ወይ ሪላቲቭ ማክሲመም የሚኖረው ስለዚህ 1 ሁለተኛ ክሪቲካል ነምበራችን ነው ሶ x ኢኳልስ 1 ኦቨር 2 ይህ ክሪቲካል ነምበር እዚህ ውስጥ ከተን 0 ይመጣልናል ማለት ነው። ያው በኤክስ ቦታ እሱን መክተት a ታይምስ 3 3 a 1 ኦቨር 2 ዘውል ስኩዌር ፕላስ b ስንት ይመጣል? 0 ይመጣል። ሌላ ምን ተብለናል? ማይነስ 6 ሪላቲቭ ሚኒመም ቫልዩ ነው ተብለናል። ስለዚህ ፈንክሽናችን ውስጥ 1 ኦቨር 2 ስንከት ስንት እናገኛለን? ማይነስ 6 እናገኛለን። ፈንክሽናችን ምን ሰጥቶናል? f of x equals to a x cube plus b x minus 5 እዚህ ውስጥ ምን ከተታለን በx ቦታ 1 over 2 ከተታል equals to minus 6 ማድረግ እንችላለን ይሄው f of 1 over 2 equals to a times 1 over 2 the power of 3 plus b times 1 over 2 minus 5 ይሄኛው ስንት ነው ተብለናል minus 6 minus 6 ይሄኛውን ሲምፕሊፋይ ስናደርገው ምን እናገኛለን a over 8 plus 1 over 2 b equals to minus 1 2 unknown 1 equation መጣብን ኤኛውንም ሲምፕሊፋይ ማድረግ እንችላለን ሲምፕሊፋይ ስናደርግ ስንት እናገኛለን 3a over 4 plus b equals to 0 ኤኛውን equation 1 ብንለው ይሄኛውን ደግሞ equation 2 ማለት እንችላለን ስለዚህ equation 1 እና equation 2 እንደዚህ ማስቀመጥ እንችላለን አይደል እዚህ ጋር ምን አለች የb coefficient positive 1 over 2 ነች እዚህ ጋር የb coefficient 1 ነች አይደል ይሄኛውን equation በኔጌቲቭ 1 ኦቨር 2 ባባዛው እና ከዚህኛው ኢኩዌሽን ጋር ብደምረው ምን አገኛለሁ a ኦቨር 8 ማይነስ 3a ኦቨር 8 ኢኳልስ ቱ ማይነስ 1 እናገኛለን ኦኬ ይሄ ማለት 8 ማይነስ 2a ኢኳልስ ቱ ማይነስ 1 ይሄ ማይነስ በማይነስ ይጣፋል ከዛ from this a ኢኳልስ ቱ 4 እናገኛለን ያው a 4 አገኘ ይሄኛውን ወይዚ ውስጥ ወይዚስ መክተት እንችላለን ከሁለት አንዱ ስንከት b ስንት ይመጣልናል b equals to minus 3 ይመጣልናል ስለዚህ የa እና የb ቫልዩ እንደዚህ ቢሆን ነው ይሄኛው ፈንክሽን ሪላቲቭ ሚኒመም ቫልዩ minus 6 ሲሆነው at x equals to 1 over 2 ላይ እንደዚህ አድርገን ይሄኛውን መስራት እንችላለን ኦኬ ከዚህ ጋር ተያይዞ ደግሞ ከታርጌት ቱቶሪያል ሚኒ አፕሊኬሽን ጋር ላስተዋውቃችሁ በዚህ አፕሊኬሽን ላይ መጻፍ ውስጥ ያሉትን ኤክሰርሳይሶች በተጨማሪ ደግሞ ከሪፈረንስ የተወጣጡ ጥያቄዎችን
በቀላሉ እንድትረዱ አድርጌ ቲቶሪያል ቪዲዮ ሰርቼላችኋለሁ። የነሱን ቲቶሪያል ቪዲዮዎች እዛ አፕሊኬሽን ውስጥ ማግኘት ትችላላችሁ። በተጨማሪ ደግሞ ከዚህ በፊት የወጡ የማትሪክ ጥያቄዎችን ኦርጋናይዝድ በሆነ መልኩ ሰርች አስቀምጬላችኋለሁ። እዚህ አፕሊኬሽን ላይ በዋናነት ትኩረት የምናደርገው ምንድነው? ጥያቄዎቹን እኔ አስረዳችኋለሁ። ኦር ኤክሰርሳይሶችን አብረን እንሰራለን። እኔ ያስረዳዋችሁ ደን እናንተ ደግሞ ፕራክቲስ ታረጋላችሁ። ምክንያቱም ፕራክቲስ ባረጋችሁ ቁጥር ሞር አንደርስታንድ ያረጋችሁ ትመጣላችሁ። ፕራክቲስ ያረጋችሁበት ነገር ላይ ጥሩ የሆናችሁ ስለምትመጡ ማለት ነው። የኔ ማስረዳት ብቻ ሳይሆን እናንተ ፕራክቲስ ያረጋችሁ ትምህርት ቤት ለምትፈተኑት ሚድ ኤግዛም፣ ለምትፈተኑት ፋይናል ኤግዛም፣ በተጨማሪ ደግሞ በዋናነት ፍለፊታችሁ ለሚጠብቃችሁ ለኢንትራንስ ኤግዛም ለማትሪክ ፈተና ማለት ነው ኦር ለናሽናል ኤግዛም ዝግጁ የምትሆኑበት ቦታ ነው። እዚህ አፕሊኬሽን ላይ እንዴት ተመዝግባችሁ ያሉትን ቲቶሪያል ቪዲዮዎች አሁን ያልኳችሁን ቲቶሪያል ቪዲዮዎች እንዴት ማግኘት እንደምትችሉ የሚያሳይ የሰራሁት ቪዲዮ አለ። የእሱን የቪዲዮን ሊንኩን የመጀመሪያ ኮሜንት ላይ በተጨማሪም ዲስክሪፕሽን ላይ አስቀምጥላችኋለሁ። ደን እሱን በማየት ወደ አፕሊኬሽኑ በመሄድ በመመዝገብ ቲቶሪያል ቪዲዮዎች ማግኘት ትችላላችሁ። ምናልባት ግር ካላችሁ ደግሞ እዚህ ጋር በማስቀምጥላችሁ ስልክ ቁጥር ቴሌግራም ላይ አናግሩኝ። የቦቱን የወሬ አፕሊኬሽኗን ሊንክ ልክላችኋለሁ። እሱን በመንካት ወደ አፕሊኬሽኑ በመሄድ ተመዝግባችሁ ቲቶሪያል ቪዲዮዎቹን ማግኘት ትችላላችሁ ማለት ነው።